ሰላም ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለሀገራችን ኢትዮጵያ ሰላምን ያብዛልን። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ቪዲዮን ሲጀምሩ በላይክ ጀምሩት። ዛሬ ፍቅርና ፉአድ ደስ የሚል ቪዲዮ ለቀዋል። ይህ ማለት እንደ እስከዛሬው ማለቃቀስ፣ ፕራንክ መደራረግ አይደለም ማለት ነው እና የዛሬው እንግዲህ ሰሞኑን ስጦታውን አልቀበልም በማለት ፕራንክም ተደርጓል፣ አኩርፏትም ነበረ። ነገር ግን ደግሞ አፍ ተባብለው ጊፍት ሰጠዋለሁኝ ብዙ ነገር የምነግረው አለ ብላ ነበረ ፍቅር። ያንን ባለችው መሰረት ዛሬ ስጦታዎቹን ለፉአድ ሰጥተዋለች ማለት ነው። የሰጠችው ስጦታ ደግሞ ሱፍ ገዝታለታለች። እንዲሁም ደግሞ ፎቶቸው ተመሳሳይ ልብስ የለበሱ ግን ለየት ያለ ሁለት አይነት ፎቶ አሰርታ አንድ ለሷ አንድ ለሱ ሰጥታለች። በመጀመሪያ አልቀበልም ያለችውን አይነት ስጦታ ደግሞ በዳግም አሰርታ አንተን ቤት እኔም ቤት እንድኖር እፈልጋለውኝ ብላ እሱን ሰጥተዋለች። እሱ ደግሞ ያንን ለእኔ ስጭኝና ይህንን ላንቺ ውሰጂ፣ ምክንያቱም ባለፈ ስጥለው ተሞጫጭሯል፣ በመሞጫጭሩ በመበላሸቱ እኔ ተናድጃለሁ ብሏል። እሷ ደግሞ ቅጣቴ ነው ይገባኛል ብላለች ማለት ነው። ትክክል ነው፣ ብትቀበል ኖሮ ያ ነገር አይበላሽም ነበረ። ስለዚህ የሰሞኑን ያስቆጣሽውን ያስኮረፍሽውን ደግሞ አሪፍ የሆነ መካካሻ እንዲሁም ደግሞ የይቅርታ መቀበያ ሰጥተሻል ማለት ነው እና ደስ ይላል መከባበራችሁ ማለት ነው። እና ፉአድ ደግሞ ፍቅርን በጣም እንደሚወዳት ወድሻለሁ ማለት ለአንቺ አይበቃሽም ዝም ልበል ብሏል ማለት ነው። እና ያ ማለት ተቃላያት በላይ ናት ለሱ ማለት ነው። ደስ ይላል ስትከባበሩ የእውነት ማለት ነው። እና እንዲሁም ደግሞ ስትስተሳሰቡ አሪፍ ነው። ለስጦታውም አላመሰግንሽም፣ ምክንያቱም ምስጋና አይበቃሽም ምስጋና አይበቃሽም ብሏታል። እና በጣም ነው ደስ ያለው፣ ፊቱ ላይ ይነበባል ደስ እንዳለው። እሷም ደግሞ ደስ የሚል ስጦታ ስለሰጠችው ደስ ብሏታል ማለት ነው። የለበሰችው ልብስ ደግሞ በጣም ነው የሚያምረው። እሱም አስተያየት ሰጥቷታል። ነገር ግን እሷ ብዙ አልወደድኩትም እየተሸማቀኩ ነው ለምን እንደሆነ ባላቅም እያለች ነበረ። እና የለበሰችው ልብስ በእርግጥ ደስ ይላል፣ ግን እስከ ዛሬ ስለብስ ሰፋ ያለ ደስ የሚል ልብስ ነው የምትለብሰው ማለት ይሄ እዚህ ቦታ ነው ብሎ የሚያስገምት ልብስ ለብሳ አታውቅም። ለዛም ይመስለኛል እና ቢሆንም ልብሱ ያምራል ማለት ነው። ምክንያቱም ፍቅር ሁልጊዜ የምንለብሰው ልብስ ያምርባታል ማለት በቃ ደስ ነው የምትለው ማለት ነው። እና አሪፍ ሆነዋል ሁለቱም፣ እሱም ሱፉን እሷም ደግሞ ደስ የሚል ልብስ ለብሳለች። እንዲሁም ምግብም ጋብዘዋለች ማለት ነው። ብቻ አሪፍ ነበረ የዛሬ ቪዲዮ። በመካከል ላይ ግን ፎቶዋን ሲቀበል ፕራንክ አድርጓት ነበረ ማለት ልክ ባለፈ እሷ እንዴት ይሆናል ተቀብዬ የት አደርገዋለሁ ቤት ይጆላል ሄር ነገር ለመስበር አልቀበልህም እዚሁ ይቀመጥ ብለው ነበር፣ አንተ ጋ ይሁን ብለው ነበር። እሱ ደግሞ በተራው ምን እንዳላት በጣም ነው ያስደነገጣት ማለት ነው። እና ብቻ ቀና ብላ ራሱ እያየችው ነበረ። ይህንን ፎቶ ቤት ቢኖረኝ ክላስ ሲኖረኝ ይዤው ይሄዳለሁኝ፣ እስከዛ ድረስ ግን አንቺ ጋር ይቀመጥ፣ ስጦታውን ግን በጣም ነው የወደድኩት ብሎ ይህን ፕራንክ ሲያደርጋት አስደንግጧታል ማለት ነው። እና ያለ ፕራንክ ወሬያቸው ይጣጣም የማይመስላቸው ነገርስ ብቻ ግን አስደንግጧታል የተወሰነ ማለት ነው። ባለፈም አስደንግጧታል ሊሄድ ነው ብሎ እሷ ይቅርታ ሊጠየቅ መጣ፣ እሱ ያስደነግጣታል። ዛሬም ደግሞ የዛሬዋ ግን ትንሽዬ ናት፣ ትንሽ ደቂቃ ማለት ነው። ልድሽ ነው ቀላል ቤት ይዤ ሂጅ ፎቶሽን እሰቅለዋለሁ፣ በጣም ነው ደስ የሚል ፎቶሽን እያየውኝ ብሏታል ማለት ነው። እና እሷ ፍልቅልቅ ስለሆነች በጣም ነው ደስ የምትለው ማለት ነው። ፎቶዋ ላይ ራሱ ታበራለች። እና ደግሞ 100 ሺህ አስገቧት ፍቅርን ብሏቸዋል። ያው ቪዲዮ እየታየ ስለሆነ ትገባለች በቅርብ ቀን ብለን እናስባለን። የሰራ ሰው ደግሞ ውጤታማ ይሆናል። በዛሬው ደግሞ 2000 ሰብስክራይብ ማግኘት አለባት ብሏል። እኔ አላልኩም ፉአድ ነው ያለው። ደግሞም ይገባታል፣ ምክንያቱም ፏ ብላ መጥታለች፣ ስጦታ ሰጥታለች፣ እንዲሁም ደግሞ ይቅርታዋ በሚገባ ተቀብሏታል። ደስ የሚል የሚያዝናና ቪዲዮ ስለሆነ እንዲሁም ደግሞ ደስ የሚል ቃላቶችን ስትከባበሩ ስትገላለጹ ስለነበረ ሁሉም ሰው አዲስ የሆነ ሰው ሰብስክራይብ ያደርጋቸዋል ማለት ነው። ወጣቱ የራሱ የሆነ ነገር ሲኖረው ማንኛውም ሰው ለውጥ ሲያገኝ ደስ ይለናል ማለት ነው። አብዛኛው በስደት ዓለም ላይ የሚመጡት ስደት ላይ መጥተው የሚንከራተቱት እዛ መጥተው ስላልተመቻቸው እንዲሁም ደግሞ ስራ ስለሌለ ብቻ የተለያዩ ችግሮች እየገጠማቸው ነው መጥተው ብዙ አይነት ችግር የሚደርስባቸው ማለት ነው። እና ሀገራችሁ ላይ ሆናችሁ ደግሞ
ለውጥ ስታው ከቤተሰብ ድጋፍ ወጣችሁ ራሳችሁን ስትረዱ ራሳችሁን ስትደግፉ እናንተ ጋር ለውጥ ሲኖር እንደውም ደግሞ ሌላም ሰው እንዲለወጥ ስታደርጉ ስናያችሁ እኛም ደስ ይለናል ማለት ነው። ማንኛውም ደግሞ ወጣት ከእናንተ ብዙ ነገር ይማራል። ስደትን ከሚመርጥ ይልቅ እኔ እንደዚህ ሰርቼ ብለወጥ ውጤታማ ሆናለሁ እያለ ሁሉም ወጣት ያስባል ማለት ነው። ለወጣቱ ወይም ደግሞ ለትውልዱ ጥሩ ጥሩ ቪዲዮ አስተማሪ የሆነ ወጣ ያላለ ይሄ አጓጉል የሆነ ፕራንክ ሳይሆን ደስ የሚል እንዲሁም ደግሞ ወጣቱን የሚያነቃቃ ቪዲዮ ከሰራችሁ ሁሉም ሰው ይነቃል ይሰራል ማለት ነው። እና የዛሬ ቪዲዮአችን ይህንን ይመስላል። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝትና ትርፍ ይበልልኝ። ለሀገራችን ኢትዮጵያ ሰላምን ይመልስልን። ወዳችኋለሁ። ባይ ባይ።